አሸባሪው የህዋት ቡድን የጠላትን ሀገር እየመራ በነበረበትና በኋላም ሀገሪቱን ወደ ጦርነት በማስገባት ህዝቦቿን ያደሙ ኢትዮጵያን ያቆሰሉ ወንጀሎችን ፈጽመዋል። ቡድኑ በስልጣን ላይ በነበረበት ወቅት ስልጣኑን ለማስጠበቅ የመሳሪያ አፈሙዝ ህዝብ ላይ ወድሮ በርካቶችን ያለ ወንጀላቸው በማጎሪያ ውስጥ በማሰርና በጅምላ በመጨፍጨፍ ሰይጣናዊ ባህሪውን አሳይቷል። በህዝቦች መካከል መጠራጠርን በማስፈን በብርቱ ሲሰራ የቆየው ቡድኑ በስልጣን ላይ ያለ በፈጸማቸው መንግስታዊ ሽብርተኝነትም ዜጎች ህይወታቸውን እንዲያጡና ሀገር ጥለው እንዲሰደዱ ማድርጓቸዋል። የሀገሪቱን ሀብት በመዋቅር በተደገፈ መልኩ በሙስና ሲመዘብር እንደቆየም የታሪክ ድርሳኑ ሲገለጥ ፍንትው ብሎ የታየ ሀቅ ነው። እንግዲህ ማንም አብሮ እንዳይኖር፣ ማንም አብሮ ስራ እንዳይሰራ፣ አገሩ እንዳያሳድግ፣ ስራ እንዳይ ኢኮኖሚውን እንዴት አድርጎ እንደበጠበጠው አይተናል እኮ። ከወረደ በኋላ መንግስት እያለ የሰራው ስራ ስሩ አውት ዘ ካንትሪ ነው የፈነደው አይደል? በዛም ሲፈነዳ በዚህም ግን ሁሉም ቦታ ያለው እሱ ነው። ገንዘብ ሰጪ እሱ ነው። የቤት ስራውን ሰጪ እሱ ነው። መሳሪያ ሰጪ እሱ ነው። ሁሉንም አሸባሪው የህወሓት ቡድን በህዝባዊ ትግል ከስልጣን መንበሩ ከተወገደ በኋላም ወደ ውጊያ በመግባት የህገ መንግስቱ የመጨረሻ ምሽግና የሀገር ጠባቂ በሆነው መከላከያ ሰራዊት ላይ ጥቃት በመፈጸም ሰብአዊነትን የሚፈታተን ወንጀል ፈጽመዋል። በኋላ ደግሞ በአማራና በአፋር ክልሎች ወረራ በመፈጸም የጅምላ ጭፍጨፋ፣ አስገድዶ መድፈርና እንዲሁም የሀብት ዘርፊያና ውድመት ወንጀሎችን የፈጸመ እኩይ ኃይል ነው። ባቴን፣ ልጄን፣ ባሌን ከዚህ ቤት አምስት ሰው አንድ በደል የኔ ልጆች እኮ አሳዳጊ አልባ ወይ አባት ወይ ካጎት ወይ ከሚታ ወይ ከወንድም ሁሉን ያጣው በደለኛው እኮ ያሰባው ቶብኮቺ ዶክረቢ ልጆቼ ሞተዋል። ይህንን ነው ልል የምችለው። እባክህ ልጄ መናገር አልችልም። ሌላ መናገር የሚችል ሰው ካለ ጠይቅ። የሙታን ማስመሻ እንኳን ቤት እንኳን አይተርፍም። ወተቱ ሲጠጣ፣ ቅቤ ሲበላ፣ ሽሮ በርበሬ ማለስቡ ሲወራ ውሎ ሲወራ ቢያድር የነሱ ታሪክ ቆሻሻ ነው። የባልሽ መሳሪያ አንጭ ብለው ደፍረዋታ። አራት ምጣድ ተጥዶ የገበሬውን እህል እንዲያህያ ጭርስርስ አድርገው በልተው የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግን ጭረው ነክሰው የረገረጉት እንደ ውድምድም። እኔ ዝም ብለው ምን አይነት እንደሆኑ ድቁስ አይቀራቸው፣ የተሸሸገ አይቀራቸው፣ ብር የተኖረ ብር አይቀራቸው። እንደ ፈጣሪ አምላክ አለ። እኔ እንደነዚህ ያለ በተፈጥሮ የማይችም ሰምቼም አለ። እነዚህን ሁሉ አስከፊ ወንጀሎች የፈጸሙ የህወሓት ኃይሎች በወንጀል ተጠያቂ የሚሆኑበት ጊዜ ሩቅ እንደማይሆንም ያውቁታል። በመሆኑም ከፌዴራል መንግስት በተደጋጋሚ የተዘረጉ የሰላም እጆች በትግራይ ክልል ላይ ዘላቂ ሰላም ካመጡ ቡድኑ በእብሪት ገብቶ ጭዳ ያደረጋቸው የትግራይ ወጣት እናቶች ልጆቻችንስ ብለው ከሚያነሱት ጥያቄ ለመዳን ሲል ምርጫውን ሌላ ዙር ጦርነት ላይ አድርጓል። የተኩስ ማቆም ጊዜያዊ ስምምነቱ ቴክኒካሊ ፈርሷል። የሽብር ቡድኑ ህወሓት የቀረበለትን የሰላም ጥሪ በመናቅ ቃታ መሳብን መምረጡ ከሰላም በኋላ ከሚመጣው ተጠያቂነት ለመዳን እንደሆነ በተግባሩ እያሳየ ይገኛል። ኢትዮጵያ ሰላም ስትሆን የህወሓት አሸባሪ ኃይሎች መክሰማቸው አይቀሬ ነው። ለዚህም ይመስላል በእንጥፍጣፊ ውስጥ ያለችውን ህይወቱን ለማቆየት ሲል የሽብር ቡድኑ ዛሬም ቢሆን አውዳሚ በሆነ ጦርነት ውስጥ መቆየትን ምርጫው አድርጎ የቀጠለው። ለዚህ ደግሞ ማሳያ የሚሆነው የፌዴራል መንግስት የሰላም ኮሚቴ በማቋቋምና ተወያዮቹን በመሰየም ጭምር በየትም ቦታና ጊዜ ያለምንም ቅድመ ሁኔታ ለመነጋገር መዘጋጀቱን ይፋ ባደረገበት ማግስት ሽብርተኛው የህወሓት ቡድን ግን የተከፈተውን የሰላም በር በእብሪት መዝጋትን የመረጠው። ይህ ማለት ደግሞ አሸባሪው የህወሓት ቡድን በንጹሐን ዜጎች ሞትና ጉዳት የወንጀል ተጠያቂነቱን ለመደበቅ ከሰላም ይልቅ ጦርነትን መምረጡን የሚያሳይ ነው።